ሰላም እንዴት ናችሁ? ሁሉ ሰላም። ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ የምናየው አርቲክል በመጻፍ እንዴት መከፈል እንችላለን ኦንላይን የሚለውን ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደውል ምልክቱንም ተጫኑት። አዲስ ቪዲዮ ስለቅ ማሳወቂያ እንዲደርሳችሁ። አሁን ወደ ዌብሳይቱ እንሄዳለን። ዌብሳይቱ clearvoice.com ይባላል። ይሄ ዌብሳይት እንደምታዩት ፍሪላንስ ኮንቴንት ቲምስ ይላል። ፍሪላንሰሮች እዚህ ላይ የሚሰሩበት ቲም ነው። ምንድነው አርቲክል እዚህ ላይ አርቲክል ጽፋችሁ ሰዎች አርቲክል የሚፈልጉ ሰዎች መርተው የእናንተን አርቲክል ከተመቻቸው እናንተን ይቀጥሯችሁና ትሰሩላችኋላችሁ ማለት ነው። ወይም ደግሞ የእናንተን ከለቀቃችሁት አንዱን አርቲክል ተጠቅመው ይከፍሏችኋል ማለት ነው። ይሄ እንደምታዩት ዌብሳይቱ ይመስላል። ሜክ በተር ኮንቴንት ፎር በተር ቱሞሮ ይላል። እዚህ ላይ እንደ ፍሪላንሰሮች ነው የሚሰሩት እንደ እኔና እንደናንተ አይነቱ እና ገብታችሁ ተመዝግባችሁ መስራት ነው ማለት ነው። እና ወደ ላይ ስክሮል ዳውን ወደ ላይ ታረጉትና ለመመዝገብ ሄዳችሁ ትመዘገባላችሁ ማለት ነው። ለመመዝገብ ከመመዝገባችን በፊት እዚህ ዌብሳይት ላይ ምን ያህል ሰው እንደሚገባ ነው። ወደ ሲሚላር ዌብ ላይ ሄደን ስናይ እንደምታዩት በዚህ clearvoice.com ላይ በወር ብቻ ከ500 ሺህ በላይ ሰዎች እዚህ ገብተው ይመለከታሉ ማለት ነው። እዚህ ገብተው አርቲክሎች ይወስዳሉ ከ500 ሺህ በላይ ሰዎች እና በጣም አሪፍ ነው ማለት ነው። አሪፍ ዌብሳይት ነው ስራ ለመጀመር ማለት ነው። እና እንዳልኳችሁ ከ500 ሺህ በላይ ዌብሳይቶች ገብተው ይሄን ዌብሳይት ያዩታል ማለት ነው። እና ሲሚላር clearvoice.com በጣም አሪፍ የሆነ ዌብሳይት ነው። እና ለመመዝገብ ወዴት ነው የምንሄደው? እዚህ ጋር እንደምታዩት የተለያዩ አይነት ካታጎሪዎች አሉ። እኛ መጀመሪያ ሶሉሽን የሚለውን እናያለን። እንደምታዩት እዚህ ጋር ፎር ቢዝነስ እና ፎር ቻናል አለ። ቻናል እንደ ሶሻል ሚዲያ ቻናል ይሆናል፣ እንደ ዩቲዩብ ቻናል። ፊቸር ላይ ስትሄዱ ደግሞ እንደዚህ የተለያዩ ፊቸር አላቸው። ፕላትፎርም አላቸው፣ ቲም ኮላቦሬሽን አላቸው፣ እንደምታዩት ቮይስ ግራፊክስ አላቸው። እኛ ምን ሄደው እዚህ ታለንት ኔትወርክ የሚለው ጋር እንሄድና እንደምታዩት እዚህ ጋር የተለያዩ ካታጎሪዎች አላቸው። እኛ ምን ሄደው ወደዚህ ፍሪላንስ ጆብስ ወደሚለው ነው። ፍሪላንስ ጆብስ የሚለው ጋር ጆይን ዘ ታለንት ኔትወርክ የሚለውን አንዴ ክሊክ ታረጉታላችሁ። ክሊክ ስታረጉት እሱን ወደዚህ ፔጅ ወስዳችኋል። እንደምታዩት ክሊር ቮይስ ፎር ፍሪላንሰርስ ይላል። እዚህ ጋር ስክሮል ዳውን ስታደርጉ እዚህ ጋር ስማችሁና ላስት ኔም አስገብታችሁ ጌት ስታርትድ ነው ማለት የሚጠበቅባችሁ። ወደሱ ከመሄዳችን በፊት ወደ ታች ያደርግል ላሳያችሁ። ከስተማይዝ ዩር ሲቪ ይላል። እንደምታዩት እዚህ ጋር ሞር ዛን ፍሪላንሰርስ ራይቲንግ ጆብስ አን ኢንተርፕረነር ሊደር ይላል። እንደምታዩት ቢልድ ዩር ፐርሰናል ብራንድ፣ እዚህ ላይ ፐርሰናል ብራንዳችሁን በተር ጆብ አሪፍ ጆብ ነው ያለው እዚህ ውስጥ። ሲቪያችሁን ደግሞ ፖርትፎሊዮችን እዚህ ላይ ሼር ማድረግ ትችላላችሁ እና ኮሙኒኬት ማድረግ ትችላላችሁ። እና ደግሞ በጣም አሪፉ ሴት ዩር ኦን ሬት፣ የራሳችሁን ሬት ራሳችሁ ናችሁ መመደብ የምትችሉት ማለት ነው። እና በአንድ አርቲክል ምን ያህል እንደሚከፈላችሁ ራሳችሁ ሬታችሁ መመደብ ትችላላችሁ። እንደምታዩት ስክሮል ዳውን ስታደርጉ ሲ ሁዝ ኢን አወር ታለንት ኔትወርክ ላይ የሚሰሩትን ማየት እንችላለን። እንደምታዩት ቤን ቤክ ይላል፣ እዚህ ጋር አንጌላ ታጊ ይላል፣ እዚህ ጋር ደግሞ ሳኪ ጃክሰን ይላል። እና ቤን ቤክ የሚለውን አንዴ እዚህ ጋር ቪው ሲቪ የሚለውን ብናየው እንደምታዩት ኮንቴንት ስትራቴጂስት፣ ኮፒ ኤዲተር እና ኮፒ ራይተር እና ደግሞ ጎስት ራይተር ነው። ወደ ታች ታረግን የሱን አርቲክሎች እንዳለ እነዚህ የምታያቸው የሱ አርቲክሎች ናቸው። እዚህ ላይ እንዳለ እሱ የለቀቃቸው አርቲክሎች ናቸው። እንደምታዩት በዚህ አርቲክል ይከፈላል ማለት ነው። በዚህ አርቲክል ተጠቅሞ እሱ ይከፈላል። እንደምታዩት የተለያዩ አርቲክሎች ነው እዚህ ጋር ያሉት፣ በጣም የተለያዩ አርቲክሎች ነው ያሉት። እና ገብታችሁ ስለሱ ደግሞ ሾው ሞር ብላችሁ ስለሱ ዲቴል ስለዚህ ሰው ይሞክ ትችላላችሁ ማለት ነው። እኛ ግን እንደው እዚህ ፍሪላንስ የሚለው ጋር ሄደን ስክሮል አፕ አድርገን ለመመዝገብ እዚህ ጋር እንሂድና ስማችንን እናስገባለን። እኔ ስሜን አስገባለሁ አቤል ለውና ታች ቃዱሏለሁ ማለት ነው። ከዛ ጌት ስታርትድ እለዋለሁ። ከዛ ሎድ ያደርግና ያመጣልኛል ማለት ነው ኢሜይሌን። ከዛ ሳይን አፕ ዊዝ ኢሜይል እለዋለሁ። ሳይን አፕ ዊዝ ኢሜይል ካልኩ በኋላ ኢሜይሌን አስገባለታለሁ ማለት ነው። እኔ ኢሜይሌን ላስገባ፣ ከዛ ፓስወርድ አስገባለሁ። እናንተም አሪፍ ነው የምትሉትን ድረሱት ማችሉትን ፓስወርድ አስገቡ። ምክንያቱም በጣም ጠቃሚ ነው። ፓስወርዱን ከረሳችሁት ምንም ልታደርጉ ስለማትችሉ ማለት ነው። አሁን ወደ ኢሜይሌ ተልኮልኛል ማለት ነው። ወደ ኢሜይሌ ልከውልኛል እንትኑ ኮዱን። አሁን እኔ ይሄ ኮድ ኢሜይል ላይ ሳይን አውት ሪሴንድ ኢሜይል
ኢሜይሉ ካልደረሳችሁ ሪሴንድ ኢሜይል ማለት ትችላላችሁ እስከሚመጣልን ነው ስለዚህ ዌብሳይት እና እንዳልኳችሁ ፍሪላንስ ገብታችሁ ማየት ትችላላችሁ። እንደምታዩት እዚህ ጋር ፕራይሲንግ አለ፣ እዚህ ጋር ሪሶርስ አለ ከፍላችሁ። አሁን እናንተ ለመጠቀም ስላልሆነ ፕራይሲንግ የሚለውን መንከታ ይጠብቅባችሁ ሪሶርስ የሚለው ውስጥ ገብታችሁ ማየት ትችላላችሁ። ስለ ከስተመሮቹ ደግሞ ማየት ትችላላችሁ። እኛ ምንም አይሰራልን እሱ እና እዚህ እንደምታዩት መጥቶልኛል። እዚህ ጋር እንደምታዩት ክሊር ቮይስ መጥቷል። እሱን ኮንፈርም አደርገዋለሁ። ኮንፈርም የሚለዋለሁ እንደምታዩት ከዛ እንዳል ኮንፈርም ካርኩት በኋላ ኢሜይሉ እንደምታዩት እዚህ ጋር አምጥቶልኛል ማለት ነው። እዚህ ጋር አምጥቶልኛል የኔም ፕሮፋይል አምጥቶልኛል። እንደምታዩት እዚህ ጋር ታግላይናል። እዚህ ጋር ዲስክሪፕሽናችሁ እዚህ ጋር ፕሮፋይል ፒክቸራችሁ አለ ኤኤፍ ብሏል እኔ ስላላስገባው። እዚህ ጋር ባክግራውንድ ኢሜጅ ማስገባት ትችላላችሁ። እዚህ ጋር ሊንኮቻችሁን ማስገባት ትችላላችሁ። የዩቲዩብ ይሆናል፣ ፌስቡክ፣ ትዊተር፣ ሊንክድኢን ከፈለጋችሁ ኢንስታግራም ይሆናል፣ ኮራ ይሆናል የተለያዩ እዚህ ጋር ማስገባት ትችላላችሁ ማለት ነው። እና ስክሮል ዳውን እያደረጋችሁ የእናንተን ማየት ትችላላችሁ። አሁን እናንተ አሁን የቤንቤክ ምንድነው የተለያዩ አርቲክሎች ጽፏል ማለት ነው። የተለያዩ አርቲክሎች አሉት። የኛ ግን እንዳልኳችሁ ምንም የለውም ምክንያቱም ምንም አርቲክል አልከፈትንም ገና ዜሮ ነው። ስለዚህ እንደምታዩት 10% ነው ሲቪ ኮምፕሊሽኑ። የዚህ ሰውዬ ግን 100% ነው ማለት ነው። የዚህ ሰውዬ 100% ነው፣ እኛ ገና 10 አሪፍ ኮንቴንቶች እንዲመጣላችሁ ኢምፕሩቭ ዩር ሲቪ ብለን ነው ኢምፕሩቭ የምናደርገው ማለት ነው። ለኛ ግን አሁን ምን ምንድነው እዚህ ጋር አድ ኮንቴንት ብለን ስትነካው እንደምታዩት የራሳችሁን የአርቲክላችሁን URL ወይም ደግሞ PDF ማስገባት ትችላላችሁ ማለት ነው። እኛ ግን እዚህ ጋር ምንም ስለሌለን እንዴት ነው እዚህ ጋር PDF ራሳችንን አርቲክል ማስገባት እንችላለን የሚለው እና ያለን ማለት ነው። እንዴት እንችላለን የሚለው እና ደግሞ እዚህ ላይ ምን መልቀቅ እንችላለን ብለን ያለን ማለት ነው። አንድ ቲፕ የሆነ ዌብሳይት አሳያችኋለሁ። ወደ ዌብሳይት ከመሄዳችን በፊት ግን ጉግል ላይ ገብተን ፋይናንሻል ቲፕስ ብለን ሰርች እናደርጋለን። ፋይናንሻል ቲፕስ ከዛ ሰርች ካደረጋችሁ በኋላ ፋይናንስ አሪፍ እንትን ስለሆነ ነው። ፋይናንስ ብዙ ሰው እዚህ ኮንቴንት ክሊር ቮይስ ላይ ብዙ ሰው ፋይናንስን ቼክ ስለሚያደርግ ፋይናንስ አርቲክሎችን ፋይናንስ አሪፍ ነው ማለት ነውና ጉግል ላይ ገብታችሁ ፋይናንስ ቲፕ ብላችሁ ሰርች ካደረጋችሁ በኋላ እንደምታዩት እዚህ ጋር የመጀመሪያውን ኢምፕሩቭ ዩር ፋይናንስ ዊዝ 7 መኒ ማኔጅመንት ቲፕስ ይላል። እሱን አንድ ክሊክ ታረጉታላችሁ። እሱን ስነኩት ወደዚህ ፔጅ ወስዳችኋል። እንደምታዩት ይሄ አርቲክል ነው። እስከ 7 ቲፕስ ያለው አርቲክል ነው በፋይናንስ ዙሪያ ማለት ነው። እናንተ ይሄኛውን አርቲክል ወስዳችሁ ወደ ክሊር ቮይስ ፕሮፋይላችሁ ላይ ሄዳችሁ አድ ኮንቴንት ብላችሁ አድ ማድረግ ነው ማለት ነው። ግን አድ ስታደርጉ ምን ያመጣላችኋል? ኮፒራይት ክሌም ያመጣላችኋል። ምክንያቱም ይሄ አርቲክል ኮፒ ያደርጋችሁ የዚህ ሰውዬ ስለሆነ የፈርስት ስቴት ኮሚኒቲ ባንክ ስለሆነ ኢሹ ያመጣባችኋል ማለት ነው። ስለዚህ እንዴት ነው የምናደርገው? ወደ spinbot.com ብለን እንሄዳለን ማለት ነው። ይሄ ያልኳችሁ ቲፕ ነው። ይሄ ምንድነው? እዚህ ጋር ሪራይት የሚያደርግላችሁ ኮፒ ታደርጉለታላችሁ። ከዛ እሱ እዚህ ጋር ኢንተር ታደርጉለታላችሁ። እዚህ ጋር ቴክስቱን እሱ እዚህ ጋር ሪራይት ያደርግላችኋል ማለት ነው። ምንድነው ጥቅሙ? ቃላቶቹን ቀይሮ ተመሳሳይ ኮንቴንት ሆኖ ቃላቶቹን ቀይሮ ያመጣልናል ማለት ነው። አሁን ለምሳሌ ይሄኛውን ኮፒ እናደርገውና እዚህ ስፒን ቦት ላይ ሄደን እዚህ ጋር ፔስት ካደረግነው በኋላ እዚህ ጋር ሂውማን የምትለውን አንዴ ክሊክ አድርገን ክሊክ እናደርገውና ሂውማን የሚለውን ከዛ ካፕቻ ያመጣልናል እዚህ ጋር እንደልኳችሁ። ከዛ ፕሊዝ ሴሌክት ቦት ይላል። ቦት ሴሌክት ታረጋላችሁ ማለት ነው። ቦት ሴሌክት ካረጋችሁ በኋላ ቬሪፋይ ትሉታላችሁ። ቬሪፋይ ካረጋችሁ በኋላ ሴሌክት ራይት ያመጣላችሁ ጎ ትሉታላችሁ ማለት ነው። ጎ ካላችሁት በኋላ እንደምታዩት እንግዲህ ከታች አንዴ ጎ ትሉታላችሁ። ጎ ካላችሁት በኋላ እንግዲህ የሚመጣላችሁ ታዩታላችሁ ማለት ነው። እና እንዳልኳችሁ ሪራይት አድርጎ አስቀምጦልኛል ማለት ነው። አሁን ይሄ እንደምታዩትና ይሄ በጣም የተለያዩ ቃላት ናቸው። ስለዚህ ይሄኛውን እንጠቀማለን ማለት ነው። አሁን ይሄን የምንጠቀመው ምንድነው? docs.google ላይ ዶክመንት ትገቡና እዚህ ጋር ኮፒ ታረጉታላችሁ ማለት ነው። እዚህ ጋር ሪራይት የተደረገላችሁን ቃል ሁሉን ኮፒ ታረጉትና የአንታይትልድ ዶክመንት የሚለው ጋር ሄዳችሁ Google Doc ላይ ሁሉንም ኮፒ ታረጉታላችሁ ማለት ነው። ከዛ እኛው ወደ ላይ እናረጋውና ፈርስት ቲፕ ብለን ከዛ መልሰን እዚህ ጋር እየሄድን አሁን ይሄኛውን ትራክ ዩር ፋይናንስ የሚለውን ኮፒ እናደርገውና ከዛ ሄደን
ይሄኛውን በዚህ ቀየረን ጎ እንለዋለን። እንደምታዩት አሁንም ሪራይት አድርጎ ያመጣልናል ማለት ነው። ይሄው እንደምታዩት እዚህ ጋር ትራክ ዩር ስፔንዲንግ ቱ ኢምፕሩቭ ዩር ፋይናንስ ይላል። እዚህ ጋር ትራክ ዩር ስፔንዲንግ ቱ ወርክ ኦን ዩር አካውንት ይላል። እንደምታዩት ይሄን ኮፒ እናረጋትና ወደዚህ ጋር ሄደን አንደኛ የሚለው ላይ ሄደን ኮፒ እናረጋዋለን ማለት ነው። ከዛ እንደዛ እያደረግን ሁለተኛ ብለን ደግሞ እናስቀምጥና ከዛ ተመለሰን ወደ አርቲክሉ ሄደን ክሬት ሪያሊስቲክ መንዝሊ ባጀት የሚለውን ኮፒ እናረጋዋለን። ከዛ መልሰን ሄድና ሪራይት የሚለው ጋር ሄደን ፔስት እናረጋውና እዚህ ጋር ጎ የሚለውን አንዴ ክሊክ እናረጋታለን። ጎ የሚለውን አንዴ ክሊክ ካርኩት በኋላ እንደምታዩት ድጋሚ አምጥቶልኛል። እቺን ኮፒ አረጋታለሁ። ከዛ ሄድና እዚህ ጋር ኮፒ ብዬ ወደ ታች አረጋውና መለስና እዚህ ጋር እንደምታዩት ይሄኛውን ሙሉን ኮፒ ለውና ከዛ ወደ ስፒን ቦት ላይ ሄዳለሁ። ከዛ እዚህ ጋር ሄጄ ኮፒ ለዋለሁ። እንደምታዩት እስከ 10,000 ፊደል ነው መጻፍ የምትችሉት። እስከ 10,000 ፊደል መጻፍ ትችላላችሁ። አይም ሂውመን የምትለውን አንዴ ክሊክ እናረጋታለን። ከዛ ካፕቻ መረጥ ይላል። የትራክ ነው የሚለው እዚህ ሄደን የትራክ እንመርጣለን ማለት ነው። ትራክ እንመርጣለን። እንደምታዩት ይሄም ትራክ ነው፣ ይሄም ትራክ ነው እና ሌላ ትራክ ደግሞ ያለው ይታለ እዚህ ጋር ትራክ አለ ማለት ነው። ይሄም ትራክ ነው። ቬሪፋይ እንለዋለን። ከዛ ጎ የሚለውን አንዴ ክሊክ እናረጋዋለን። ጎ የሚለውን ክሊክ ካረግነው በኋላ እንደምታዩት ሪራይት አድርጎ ድጋሚ ያመጣልናል ማለት ነው። ሪራይት አድርጎ ድጋሚ ያመጣልን። እንደምታዩት እንዳለ ሪራይት አድርጎ ነው ያመጣው። ይሄኛውን ኮፒ እንለውና እዚህ ጋር ወደ ጉግል ዶክመንት ላይ ሄደን ፔስት እንለዋለን ማለት ነው። ከዛው ነው ይሄን ኮፒ ፔስት ካረግን በኋላ ይበቃል ብለን ካሰብን እዚህ ጋር ከላይ እንዳልኳችሁ እቺኛዋን 7 ቲፕስ 7 መኒ ማኔጅመንት እንትሏን እቺንም ሪራይት እናደርጋታለን ማለት ነው። ቀለል እንዲለን ማለት ነው። ምክንያቱም ኮፒራይት መባል ስለማንፈልግ እዚህ ጋር እንሄድና ኮፒ ብለን ጎ እንለዋለን ማለት ነው። ይሄ በጣም ጠቃሚ ነው። ሪራይት ነው የሚያደርገው እንዳልኳችሁ በራሱ ቃል ነው ቀይሮ የሚያመጣልን ማለት ነው። የቲፕ ቱ ኢምፕሩቭ ፋይናንስ አንዳንድ የማይቀይራቸው ቃላት አሉ። ምክንያቱም ምንም ጉዳት የሌላቸው ቃላት ሲሆኑ ያ ኮፒ እናደርጋለን። ከዛ ምንድነው ማድረግ የሚጠበቅብን ማለት ነው። እዚህ ጋር ፋይል የምትለው ጋር ትሄዱና አንዴ ክሊክ ታደርጉታላችሁ። ከዛ እዚህ ጋር ዳውንሎድ የሚለው ጋር ትሄዱና እዚህ ጋር ፒዲኤፍ የምትለውን ዳውንሎድ ታደርጉት። ለኔ ግን ይሄን ሁሉ ሳይሆን አጠፋቸውና እነዚህ ሰምታት እቺን ብቻ አረጋትና ከዛ በኋላ ፋይል ለውና ዳውንሎድ የሚለው ጋር ሄጄ ፒዲኤፍ ዶክመንት የሚለውን ነካዋለሁ። ከዛ በኋላ ፒዲኤፍ ዶክመንት የሚለውን ከነካችሁት በኋላ በፒዲኤፍ ዳውንሎድ ያደርግላችኋል ማለት ነው። እንደምታዩት ዳውንሎድ አድርጎ ጨርሷል። ከዛ ምን ሄደው ቀጥታ ወዴት ነው ወደ ፕሮፋይላችን ጋር እንደና አድ ኮንቴንት እንለዋለን። አድ ኮንቴንት ካልነው በኋላ እዚህ አፕሎድ ፋይል የምትለዋን አንዴ ክሊክ እናደርጋትና ከዛ ወዴት እንሄዳለን ወደ ዶክመንታችን ላይ ሄደን ዳውንሎድ ያደረግነውን እዚህ ጋር እናመጣዋለን ማለት ነው። ከዛ ማሰብ ያለባችሁ እዚህ ጋር አፕሎዲንጉን እንደምታዩት ባንዴ ጨርሱታል። ምክንያቱም ፋይሉ በጣም ትንሽ ስለሆነ ከዛ እዚህ ጋር እንደምታዩት መጥቷል። እዚህ ጋር ማወቅ ያለባችሁ ነገር እቺን ማጥፋት አለባችሁ። ምክንያቱም አንታይትልድ ዶክመንት መባል የለበትም። አንታይትልድ ዶክመንት መባል የለበትም ማለት ነው። ከዛ እዚህ ጋር ስሙን ትቀይሩታላችሁ። 7 ማኔጅመንት ቲፕስ ትሉታላችሁ። ቲፕስ እስከምትለው ብቻ እናርጋትና እናጥፋው። ከዛ እዚህ ካታጎሪ ላይ ሄዳችሁ ፋይናንስ ላይ ትሄዳላችሁ ማለት ነው። ፋይናንስ ላይ ሄዱና ባንኪንግ የሚለውን ትነኩታላችሁ እና ስክሮል ዳውን ታረጉና እዚህ ወደ ታች ስክሮል ዳውን ካረጋችሁ በኋላ ከመኒ ማኔጅመንት ጋር ከብር ጋር የሚገናኙ ነገሮች ጋር ፋይናንስ ጋር ትሄዱና ታገኙታላችሁ። ስክሮል ዳውን ስታረጉ ፋይናንስ እንደምታዩት እዚህ ጋር ፐርሰናል ፋይናንስ ያለ ቢዝነስ ፋይናንስ የሚለውን ክሊክ ታረጉታላችሁ ማለት ነው። የምትችሉትን ያህል ፋይናንስ የሚለውን ክሊክ ካረጋችሁ በኋላ ይበቃል። ከዛ ፕራይመሪ ሮል የሚለው ጋር ሄዳችሁ ኮፒራይተር የሚለውን አንዴ ክሊክ እናደርጋለን። ከዛ ኮንቴንት ታይፕ ብላችሁ አርቲክል ትሉትና ፐብሊሽ ኮንቴንት የሚለውን ፐብሊሽ ኮንቴንት ካላችሁት በኋላ ያ ዲስክሪፕሽን ላይ ዲስክሪፕሽናችሁን ካስገባችሁ በኋላ አፕዴት ትሉታላችሁ። ልክ አፕዴት ካላችሁት በኋላ ያመጣላችኋል ማለት ነው። የእናንተን የሆነ አርቲክል
ያመጣላችኋል። እንደምታዩት ስክሮል ዳውን ስታደርጉ እዚህ ጋር እንደምታዩት 7 መኒ ማኔጅመንት ቲፕስ ይላል። እንደምታዩት የኔን አምጥቶልኛል ማለት ነው። ፒዲኤፍ አፕሎድ የሚለውን በአርቲክል አምጥቶልኛል ማለት። እንደዚህ ያረጋችሁ የተለያዩ ስፒን ቦትን በመጠቀም ስፒን ቦትን እንዳልኳችሁ ምንም ሳይን ኢን የምታደርጉት ነገር የለም። ሎጊን ሬጂስተር እዚህ ጋር ይላል፣ ግን ማድረግ አይጠበቅባችሁም። እናንተ ዝም ብላችሁ ሳይን ኢን ሳታደርጉ እዚህ ጋር ኢንተር እያረጋችሁ ቴክስታችሁን እዚህ ጋር ካፕቻውን ክሊክ እያረጋችሁ ከዛ ሶልቭ ካረጋችሁ በኋላ ጎ እያላችሁ እዚህ ጋር ሪራይት የሆነውን ወደ ጉግል ዶክመንት ላይ እየሄዳችሁ ኮፒ እያረጋችሁ ከዛ እንዳልኳችሁ እዚህ ጋር ፋይል የሚለውን ነክታችሁ ዳውንሎድ የሚለው ጋር ሄዳችሁ በፈለጋችሁ ታይፕ ፕሌን ቴክስት ሊሆን ይችላል፣ ፒዲኤፍ ነው እኔ ሪኮመንድ ማድረገው። በፒዲኤፍ ዳውንሎድ እያረጋችሁ ከዛ ወደ ፕሮፋይላችሁ ተመልሳችሁ አድ ኮንቴንት የምትለዋን ነክታችሁ አፕሎድ ፋይል ብላችሁ እንደምታዩት እዚህ ጋር ፒዲኤፍ አለ፣ ጄፒጂ አለ፣ ፒኤንጂ አለ፣ ጂፍ አለ እስከ 100 ሜጋባይት እና የፈለጋችሁትን አፕሎድ ወይም ደግሞ እዚህ ጋር ዩአርኤል ካላችሁ የራሳችሁ ሆነ ፖስት ብሎግ ፖስት የምታደርጉበት ዩአርኤል ካላችሁ እዚህ ጋር እሱን አድ ማድረግ ትችላላችሁ ማለት ነው። እና አፕሎድ እያረጋችሁ እዚህ ጋር ብዙ እንትኖችን ኮንቴንቶችን መልቀቅ ነው። ከዛ በኋላ ሰዎች ያገኟቸዋል ማለት ነው። እንደምታዩት እዚህ ጋር 15% ይላል። እዚህ አፕሎድ ስላደረኩ ብዙ አፕሎድ ባደርግ ደግሞ 100% ይሆንልኛል ማለት ነው። 100% ይሆንልኛል። እና እንደዛ እናንተ ኢምፕሩቭ እያረጋችሁ እንዳልኳችሁ እዚህ ጋር ፕሮፋይላችሁን አድ ማድረግ ትችላላችሁ። እዚህ ጋር የተለያዩ ሊንክ ማስገባት ትችላላችሁ። የፌስቡክ ይሆናል፣ የዩቲዩብ ይሆናል፣ የኢንስታግራም ይሆናል፣ ሊንክድኢን ይሆናል። እዚህ ጋር ባክግራውንድ ማስገባት ትችላላችሁ። እንደዚህ እንደ ቤንቬኪ እዚህ ጋር እንደምታዩት ሊንክድኢን እና ትዊተርን አስገብቷል። እንደዛ ማስገባት ትችላላችሁ ማለት ነው። እና ለዛሬ ያስኩት ዌብሳይት ይመስላል። ሁለት ቲፕ ዌብሳይት ነው ያሳየዋችሁ። የመጀመሪያው ክሊር ቮይስ ነው። ሁለተኛው ደግሞ ስፒን ቦት ነው። ስፒን ቦት በጣም እንዳልኳችሁ አሪፍ ዌብሳይት ነው፣ ተጠቀሙት። በቀጣይ ቪዲዮ በቀጣይ ብር አሰራር እስከምንገናኝ ሰብስክራይብ አድርጉ፣ የደውል ምልክቱንም ተጫኑት፣ አዲስ ቪዲዮ ስለቀን ይደርሳችሁ። በቀጣይ እስከምንገናኝ ቸር ሰንብቱ።